ሰላም ጋይስ እንዴናችሁልኝ? XEmpire እንደምታውቁት ካረንትሊ ቶክኑን ካልኩሌት አድርገው ኦሬዲ አናውንስ አድርጓል። ፌዝ 1 ላይ እና ፌዝ 2 ላይ የሰበሰባችሁትን ኮይን በምን አይነት መልኩ ዊዝድሮ ኦፕሽን ሴሌክት እንደምታደርጉ አሳጋችኋለሁ። ምናልባት ደግሞ አንዳንድ በጣም ብዙ ያጋጠማችሁ ፕሮብሌም አለ። ስለነሱም ፕሮብሌም ዲስከስ እናደርጋለን። ከዚህ ባለፈ የትኛው ኤክስቼንጅ ይሻላል ወይም ደግሞ የትኛው ዊዝድሮዋል ኦፕሽን ይሻላል የሚለውን በዚህ ቪዲዮ ላይ እናያለን። ዊዝድሮዋል ኦፕሽኑን ሴሌክት የምናደርግበት የተለያየ ክራይቴሪያ አለ። ሶ እነሱን በዚህ ቪዲዮ ላይ እናያለን። እስከመጨረሻው ተከታተሉኝ። ምናልባት ቬሪፋይ ያላረጋችሁ ሰዎች በምን አይነት መልኩ የትኛውን ዋሌት ሴሌክት እንደምታደርጉ የትኛውን ኤክስቼንጅ ሴሌክት እንደምታደርጉ በዚህ ቪዲዮ ላይ እናያለን። ስለ ፕራይሱም ትንሽ እናወራለን። ምክንያቱም ኦልሬዲ ፕሪ ማርኬት ላይ ያለ ፕራይስ አለ። ምናልባት ፕሪ ማርኬት ላይ ያለው ፕራይስ አሁን ሊስት ሲደረግ ያለውን ፕራይስ አፌክት ያደርገዋል ወይ ሳያደርገው የሚለውን በዚህ ቪዲዮ ላይ እስከመጨረሻው እናያለን። እስከመጨረሻው መከታተል እንዳትረሱ። ወደ ቪዲዮ XEmpire ላይ እንደምታውቁት ኦሬዲ የሰራነው ታስኮች የገባዝናቸው ሰዎች ወይም ደግሞ ፕሮፊት ፐር አወራችን ካልኩሌት ተደርጎ ኦሬዲ እዚህ ጋር ተቀምጦልናል። ናው አሁን ስቴፑ ምንድነው? ዋሌት ነው ኮኔክት የምናረጋው ወይም ደግሞ ዊዝድሮ የምናረግበትን ኦፕሽን ወይም ደግሞ ኤክስቼንጅ ሴሌክት እናረጋለን። እዚህ ጋር እንደምታዩት ሜን ኤክስቼንጅ የምንላቸውን ከባይናንስ በቀር ሁሉም እዚህ ጋር አሉ። ላይክ OKX፣ Bybit፣ BitGate እንዲሁም ደግሞ ቴሌግራም ዋሌት EBI ኤክስቼንጅ አለን እንዲሁም ደግሞ ኦንቼን ዊዝድሮዋል አለ ማለት ነው። ስፔሻሊ ኦንቼን ዊዝድሮዋል ወይም ደግሞ ኦንቼን ኤርድሮፕ የምትጠቀሙ ከሆነ በኦንቼን ዊዝድሮ የምታደርጉ ከሆነ ተጨማሪ ፊ ሊኖራችሁ ይገባል ማለት ነው። ስለዚህ ቶን ኪፐር ላይ ወይም ደግሞ ሌላ ኦንቼን ዋሌት ላይ ምንም አይነት ቶን ከሌላችሁ የመጨረሻውን ኦፕሽን አትጠቀሙ። እንዲሁም ደግሞ ባይቢት ኤክስቼንጅ የምትጠቀሙ ከሆነ እንደምታዩት እዚህ ጋር የሚጠይቁት ኢንፎርሜሽን አለ። ከዛ ባለፈ ቀኑ ቁልጭ ብሎ አስቀምጠውታል። መች ሊስት እንደሚደረግ መች ቶክን ዲስትሪቢዩት እንደሚደረግ እያንዳንዱ ኤክስቼንጅ ላይ ከገባችሁ በግልጽ የምታዩት ነው ማለት ነው። ስለዚህ ቀኑ መቼ ነው የሚለው ነገር ኮንፊውዝ አያረገንም ማለት ነው። ለእያንዳንዱ ኤክስቼንጅ መች እንደሆነ እዛ ላይ ሊስት ተደርጓል። ሞስት ኦፍ ዘ ታይም አብዛኞቹ ተመሳሳይ ናቸው ማለት ነው። ሶ የትኛውን ብንመርጥ የተሻለ ነው የሚለውን በዚህ ቪዲዮ ላይ አሳውቃችኋለሁ። እኔ ፐርሰናሊ የመረጥኩት በአንደኛ ደረጃ ቢትጌትን የመረጥኩት። ቢትጌትን የመረጥኩበት አንደኛው ምክንያት ምንድነው? ኢዚሊ ትሬድ ማድረግ ትችላላችሁ። እንደሌሎቹ ኢዚሊ ትሬድ ማድረግ ትችላላችሁ። ፒ2ፒ ላይ መሸጥ ትችላላችሁ እዛ ላይ ማለት ነው። ሁለተኛ ባይትቢት ነው ሪኮመንድ ማረጋችሁ። ባይትቢት ወይም ደግሞ ቢትጌት KYC ከጨረሳችሁ በቀላሉ ሁለቱን እንደ ኦፕሽን ኮንሲደር ማድረግ ትችላላችሁ። ወይም ደግሞ OKX መጠቀም ትችላላችሁ። OKXን መጨረሻ ነው ሪኮመንድ ማረጋችሁ። እሱም ተጨማሪ ዶክመንት እየጠየቁ ስለሆነ ያንን ዶክመንት ለማሟላት ትንሽ አስቸጋሪ ስለሆነ OKX ኤክስቼንጅን ባትጠቀሙ ሪኮመንድ አረጋችኋለሁ። ምናልባት እናንተ ጋር ካልጠየቃችሁ መጠቀም ትችላላችሁ። ሞስት ፕሮባብሊ ጠይቃችኋል ብዬ ነው። ሌላኛው ኦፕሽን EBI ኤክስቼንጅ ነው። ከዚህ በፊት እንደምታውቁት ከሆነ EBI ኤክስቼንጅ ሃምስተር ላይ ተጠቅመናል። EBI ኤክስቼንጅ ላይ ዊዝድሮ ለማድረግ $10 ያስፈልጋል። ሃምስተር ኮምባት ምናልባት ገብታችሁ ትሬድ ማድረግ ትችላላችሁ EBI ላይ። ከዛ ባለፈ ኦንቼን ዊዝድሮ ወይም ደግሞ ኦንቼን ኤርድሮፕ መጠቀም ትችላላችሁ። ኦንቼን ኤርድሮፕ ላይ ቶን ኪፐራችሁን ኮኔክት አድርጋችሁ ዊዝድሮ ማድረግ ትችላላችሁ ማለት ነው። ሶ በዚህ ቪዲዮ ላይ እኔ ኮኔክት አድርጌ ማሳጋችሁ ቴሌግራም ዋሌት ላይ ነው። ከዛ ባለፈ ደግሞ በምን አይነት መልኩ ባይቢት ላይ OKX ላይ እንደሚጨርሱ አሳያችኋለሁ ማለት ነው። እስከመጨረሻው ተከታተሉኝ። ምናልባት በጣም ብዙ ፕሮብሌሞችን ቴሌግራም ቻናል ላይ ፖስት ስታደርጉ ነበር። አንደኛው ምንድነው? ለቻሪቲ ዶኔት ያረጋችሁ ሰዎች ናችሁ። ለቻሪቲ ያው ዶኔት ካረጋችሁ ነው ይመለሳል የሚል ኦፕሽን ይኖረዋል ብዬ አልገምትም። ምክንያቱም እዛ ላይ ለቻሪቲ ዶኔት የምታረጉበት ኦፕሽን ተቀምጦ ምን ያህል ነው ዶኔት ማድረግ የምትፈልጉት የሚለው ኦፕሽን ተቀምጦ እዛ ላይ ኦልሬዲ ስፔሲፋይ ስለተደረገ የሚመለስ አይመስለኝም። ነገር ግን በኤክስቼንጅ የምታወጡ ከሆነ ለምሳሌ OKX የምትጠቀሙ ከሆነ OKX ዩዘር አይዲ እንዲሁም ደግሞ ኤክስ ዲፖዚት አድሬስ እና ሜሞ ያስፈልጋችኋል። ምናልባት ለምሳሌ ቢትጌት ላይ ከገባችሁ ሜሞ አይጠይቃችሁም። ስለዚህ ዩዘር አይዲ እና ቀጥታ አድሬሱን ካስገባችሁ የኤክስ ዲፖዚት አድሬስ ካስገባችሁ ቀጥታ ማስቀመጥ ትችላላችሁ ማለት ነው። ተመሳሳይ ሁኔታ ባይቢት ላይ ከገባችሁ ዩዘር አይዲ ኤክስ ዲፖዚት አድሬስ እና ሜሞ ወይም ደግሞ ኮሜንት ይጠይቃል ማለት ነው። ሶስቱን ካሟላችሁ ቀጥታ ዊዝድሮ ማድረግ ትችላላችሁ። ነገር ግን መጠንቀቅ አለባችሁ ስፔሻሊ ሌተሩ ማለት ነው። ቴሌግራም ዋሌት የምትጠቀሙ ከሆነ ቀጥታ ኮኔክት የምታደርጉበት ኦፕሽን ይመጣል። እንደ
ሌሎቹ ኤክስቼንጆች ዲፊካልት የሆነ ፕሮሰስ የለውም። ኢቢአይም ኤክስቼንጅን በተመሳሳይ መልኩ ዩዘር አይዲውን አስገብታችሁ በቀላሉ የዊዝድሮዋል ኦፕሽናችሁን ማስቀመጥ ትችላላችሁ። እንደምታውቁት ከሆነ ኢቢአይ ኤክስቼንጅ ምንም አይነት ቬሪፊኬሽን አይጠይቅም። ጀስት በኢሜይላችሁ ነው ሎጊን የምታደርጉት። ከዛ ባለፈ ኦንቼን ኤርድሮፕ ቅድም እንዳልኳችሁ ቶን ይፈልጋል። ከፈለጋችሁ በቶን ኪፐር ወይም ደግሞ ከታች ያሉትን ዋሌቶች ከጫናችሁ ከታች ያሉትን ዋሌቶች መጠቀም ትችላላችሁ። ሪኮመንድ ማድረጋችሁ ቶን ኪፐር ነው። ምናልባት ቶን የሚያስፈልጋችሁ ከሆነ ኮሜንት ሴክሽን ላይ ዩዘር ኔም አስቀምጫለሁ፣ እዛ ላይ ኮንታክት ማድረግ ትችላላችሁ። ኮንታክት አድርጉኝ፣ ፒን አድርጌዋለሁ፣ እዛ ላይ ገብታችሁ ኮንታክት አድርጉኝ። ሶ ቅድም እንዳልኳችሁ ለቻሪቲ ዶኔት ካረጋችሁ ይሄ ኦፕሽን የሚመለስ አይመስለኝም። ምክንያቱም ለቻሪቲ በቃ ቴንኪዩ ነው የሚላችሁ፣ እናመሰግናለን ነው የሚላችሁ። ተመልሶ የሚመጣበት ሁኔታ አለ ብዬ አልገምትም። ሌላኛው ኦፕሽን ምንድነው? ከቻሪቲ ሌላ ያጋጠመው ችግር ምንድነው? ፌዝ ዋን ላይ ዜሮ የሚል ከሆነ ካላችሁ ወይም ደግሞ የሰራችሁት በቂ ካልሆነ የሰበሰባችሁት ፖይንት በቂ ስላልሆነ ክሌም ማድረግ አትችሉ የሚል ኦፕሽን ነው ይመጣላችሁ ማለት ነው። አጌን እሱንም ፊክስ የምታደርጉበት ዌይ ያለ አይመስለኝም። ሶ ለቻሪቲ ከሰጣችሁ ወይም ደግሞ ኮይናችሁ በቂ ካልሆነ ያው ፊት ለፊት ያለውን ፖይንት ነው የምታገኙት። ሶ በዛ መልኩ ፎሎ አፕ ማድረግ ትችላላችሁ። ፌዝ ዋን ላይ ስንት እንዳገኛችሁ፣ ፌዝ ቱ ላይ ስንት እንዳገኛችሁ እዛው ላይ ቼክ አውት ማድረግ ትችላላችሁ ማለት ነው። ሶ አሁን ማሳጋችሁ በቴሌግራም ዋሌት እንዴት ዊዝድሮ እንደምናደርግ ነው። ሶ በቴሌግራም ዋሌት ዊዝድሮ ለማድረግ ዋሌት ኢን ቴሌግራም የምትለዋን ኦፕሽን መንካት አለባችሁ ማለት ነው። በሌላ ኤክስቼንጅ ከሆነ ደግሞ ሌሎች ኤክስቼንጆች መንካት ትችላላችሁ። እኔ አሁን በዋሌት ላሳጋችሁ። ሶ ዋሌት ኢን ቴሌግራም የሚለውን ከነካችሁ በኋላ ኮኔክት ቴሌግራም ዋሌት የምትለዋን ኦፕሽን ትነካላችሁ። በመቀጠል ቀጥታ ወደ ቴሌግራም ዋሌት ይወስዳችኋል። ከታች እንደምታዩት ኮንቲኒው የሚል ኦፕሽን አለ። እሱን አንድ ጊዜ ትጫናላችሁ። እንደምታዩት በጣም ሲምፕል ነው። ዩ አር ኦል ሴት ይላል። ስለዚህ ምንድነው የምትሉት ሪተርን ቱ XEmpire የምትለዋን አንድ ጊዜ ትጫናላችሁ። ወደ XEmpire ተመልሶ ይገባል ማለት ነው። 2-3 ቴሌግራም ቻናል ካላችሁ ሴሌክት የምታደርጉት ትክክለኛውን ቴሌግራም ቻናል ነው ማለት ነው። ሶ ፕሮፐርሊ ካስቀመጣችሁት በዚህ አይነት መልኩ ነው የሚመጣላችሁ። ምናልባት መቀየር ከፈለጋችሁ ለምሳሌ ዊዝድሮ የምታደርጉበትን ኦፕሽን መቀየር ከፈለጋችሁ ከታች ሪሴት ዊዝድሮዋል ኦፕሽን የምትለዋን ክሊክ አድርጋችሁ ወደ ሌላ ኤክስቼንጅ መቀየር ትችላላችሁ ማለት ነው። ነገር ግን መጀመሪያ ሴት ስታደርጉ አስቡበትና ሴት አድርጉ። ቼንጅ አድርጋችሁ ምናልባት ይሄ ኦፕሽን ኤክስቼንጃችሁን ቼንጅ አድርጋችሁ ወይም ደግሞ ሌተር ተሳስታችሁ ወይም ደግሞ ዲፖዚት አድሬስ ተሳስታችሁ ወይም ደግሞ ሜሞ ሳታስገቡ ከቀራችሁ ይሄን ኦፕሽን ብትጠቀሙት ሪኮመንድ አደርጋችኋለሁ። ነገር ግን ኤቭሪቲንግ ኦኬ ከሆነ ይሄንን መጠቀም ትችላላችሁ። ኦኬኤክሳችሁን ገብታችሁ ቼክ አድርጉ። ዋሌታችሁን ገብታችሁ ቼክ አድርጉ። መስራት አለመስራቱን ፕሮፐርሊ መስራት አለመስራቱን ፒ2ፒ ይሰራሉ አይሰራም ወይ የሚለውን ቼክ ማድረግ አለባችሁ ማለት ነው። ሶ በሌላ ኤክስቼንጅ ማድረግ ከፈለጋችሁ እንዴት ማድረግ እንደምትችሉ ላሳጋችሁ። ኦኬኤክስ የምትጠቀሙ ከሆነ ኦኬኤክስ ትከፍታላችሁ። በመቀጠል አሴት የምትለዋን ትነካላችሁ። አሴት የምትለዋን ከነካችሁ በኋላ ዲፖዚት የምትል ኦፕሽን አለች። እሱን አንድ ጊዜ ትነካላችሁ። እንደምታዩት ኦልሬዲ ዲፖዚት ለማድረግ መጀመሪያ ቬሪፋይ ማድረግ ያለብኝ ወይም ደግሞ ማሟላት ያለብኝ ዶክመንት አለ ብያችኋለሁ። እዚህ ጋር እንደምታዩት ሪስቶር ዮር አካውንት የሚል ኦፕሽን መጥቶልኛል። በዚህ ምክንያት ብቻ ኢቭን ያለኝን ዶላር ማውጣት አልችልም፣ መሸጥ አልችልም ማለት ነው። ሶ በምን አይነት መልኩ ኦኬኤክስ ላይ እንደምታስቀምጡ ታሳጋችኋለሁ። ኢቭን ዶ ሪኮመንድ ባላረጋችሁ ማለት ነው። ሶ ቢትጌት ላይ ገብቼ ላሳጋችሁ። ቢትጌት ላይ ከገባችሁ በኋላ አሴት የምትለዋን ትነካላችሁ። በመቀጠል አድፈንድ የምትለዋን ትነካላችሁ። ኦኬኤክስ ላይ ምንድነው ያለው? አሴት ላይ ትገባላችሁ። በመቀጠል ዲፖዚት ነው የምትሉት ማለት ነው። ከዚህ በኋላ ተመሳሳይ ነው። አሴት አድፈንድ ከገባችሁ በኋላ ክሪፕቶ አሴት ወይም ደግሞ ዲፖዚት ክሪፕቶ የምትለዋን ትነካላችሁ። በመቀጠል ሰርች ማድረጊያው ላይ ሰርች የምታደርጉት ኤክስ ብላችሁ ሰርች ታደርጋላችሁ። ኤክስ ብላችሁ ሰርች ካደረጋችሁ እንደምታዩት አይከኑና XEmpire የሚል ይመጣላችኋል። XEmpire የሚል ይመጣላችኋል። እሱን ሴሌክት ታደርጋላችሁ። በመቀጠል ቹዝ ኔትወርክ የምትለዋ ላይ ቶን ወይም ደግሞ ቶን ኮይን ታረጋላችሁ። አውቶማቲካሊ አንድ ኔትወርክ ስለሆነ ያለው ቶን ኔትወርክ ይመጣላችኋል። ሶ የሚያስፈልጉት ኢንፎርሜሽኖች እዚህ ጋር ያሉት ናቸው ማለት ነው። ለምሳሌ ቢትጌት ላይ የሚያስፈልገው አንድ ኢንፎርሜሽን ምንድነው? የዲፖዚት ወይም ደግሞ ኤክስ ዲፖዚት አድሬስ ነው። ስለዚህ እዚህ ጋር ምንድነው የምታደርጉት? የኮፒ ምልክቷን ክሊክ ታረጋላችሁ ማለት ነው። ሶ ኮፒ ታረጋላችሁ። ከዛ ባለፈ ሌላ ኮፒ የምታደርጉት ምንድነው? አይዲያችሁን ኮፒ ታረጋላችሁ። ሶ ምንድነው የምታደርጉት? ሆም ላይ ትገባላችሁ። በመቀጠል እዚህ 3 ኮርነሩ ላይ ያለችዋን 4 ማዕዘን ትነካላችሁ። በመቀጠል እዚህ ጋር ዩዘር አይዲያችሁን ማግኘት ትችላላችሁ ማለት ነው። ሶ ክሊክ ስታደርጉት ኮፒ ያደርግላችኋል። the same way OKX ላይም ስትመጡ ሆም ላይ ትገባላችሁ። አድሬሱን በዛ መልኩ አሁን ባሳያችሁ መልኩ ማግኘት ትችላላችሁ። የኛውም ተመሳሳይ ነው። ኮርነር ላይ ያለችዋን 4 ማዕዘን ትነካላችሁ።
በመቀጠል ፕሮፋይላችሁን ትነካላችሁ። እዚህ ጋር ፕሮፋይላችሁን ከነካችሁ በኋላ እዚች ጋር ዩአይዲ የምትል ኦፕሽን አለች። እሷን ክሊክ ታደርጉና ኮፒ ታደርጋላችሁ ማለት ነው። ሶ የሚያስፈልገው ይሄ ኢንፎርሜሽን ነው ማለት ነው። ሶ ምናልባት ኦኬኤክስ የምትጠቀሙ ከሆነ ወይም ደግሞ ቢትጌት የምትጠቀሙ ከሆነ ዲፖዚት አድሬስ እና ዩዘር አይዲ ያስፈልጋችኋል ማለት ነው። እንደዚሁ ደግሞ ምናልባት ባይቢት የምትጠቀሙ ሰዎች አሴት ውስጥ ትገባላችሁ። በመቀጠል ዲፖዚት የምትለዋን ትነካላችሁ። ዲፖዚት ላይ ዲፖዚት ክሪፕቶ የምትለዋን ትነካላችሁ። ተመሳሳይ ነው ከሁሉም ጋር። ከዚህ በፊትም ሌሎች ኤርድሮፖች ላይ ስለምናውቀው ያን ያህል ግር የሚለን ነገር የለም። ኤክስ ትነካላችሁ። በመቀጠል ሰርች ታደርጋላችሁ። ከረንትሊ ሰርች የምታደርጉት ሊስት ውስጥ አይመጣም። ስለዚህ ሊስት ውስጥ እስከሚመጣ መጠበቅ ትችላላችሁ ማለት ነው። በሚመጣበት ጊዜ ቼክ እያደረጋችሁ የአድሬሱና ዩዘር አይዲውን እንዲሁም ደግሞ ሜሞ ካለው ሜሞውን መውሰድ ይኖርባችኋል ማለት ነው። ስለዚህ እነዚህን የሰበሰባችሁትን ኢንፎርሜሽን እዚህ ዊዝድራዋል ኦፕሽን ውስጥ ገብታችሁ መሙላት ይኖርባችኋል ማለት ነው። ኦኬኤክስ ከፈለጋችሁ ኦኬኤክስ ላይ ባይቢት፣ ቢትጌት ወይም ደግሞ ኢቢአይ ኤክስቼንጅን አላሳየኋችሁም። ምናልባት ኮመንት ሴክሽን ላይ ያሳውቁኝ። ይሄኛው ሃምስተር ላይም ትንሽ ስለሚያስቸግር ሚኒመም ዊዝድራዋል ኦፕሽን ሊሚት ስላለው ማጠቀሙት ሪኮመንድ አደርጋችኋለሁ። ምናልባት እነዚህን ቬሪፋይ ካላረጋችሁ ኦን ቼን መጠቀም ትችላላችሁ።